እንዴት ናችሁ የተወደዳችሁ የያያቲው ቤተሰቦች? እንዲሁም ዛሬ ለመጀመሪያ ጊዜ ወደዚህ ቻናል ጎራ ያላችሁ ተመልካቾች ሁላችሁም እንኳን ደህና መጣችሁልን ይያልኩኝ። አዲስ የመጣችሁት ቤታችሁ ነው እናንተም እንደሌሎቹ የያያቲው ቤተሰቦች ሰብስክራይብ በማድረግ ቤተሰብ እንድትሆኑልን በማክበር እጋብዛችኋለሁ። የዛሬው ጉዳይ እንግዲህ አጭሩ ምን እናጋገረው የቤሩት ኮንስላ ጽፈት ቤት ያወጣውን መግለጫ ነው። ይሄውም ደግሞ ስለ 9ኛ ዙር ተጓዦችን በሚመለከት የወጣውን መረጃ ነው። ሁልጊዜም ደጋግመን እንደምንለው በቤሩት ወይም በሌሎች አረብ ሀገራት የሚኖሩ እህቶቻችን ወንድሞቻችን ጉዳይ የዚህ ቻናል ቅድሚያ የሚሰጠው ጉዳይ በመሆኑ እናንተን የሚመለከቱ ጉዳዮች ሲኖሩ ደጃውን አፈላልገን በተቻለና አቅም ለማቅረብ የምንሞክርበት ቻናል ነው ማለት ነው። ስለዚህ ምንድነው ባለፈው ሳምንት ያቀረብነው ነበር ከራሱ ከኮንስላ ጽፈት ቤቱ የፌስቡክ ገጽ ያገኘነውን ለእናንተ በሚሆን መልኩ አቀናብረን ያቀረብነው ነበር። ከዛ በኋላ ያወጣው አዲስ ማስታወቂያ አለ። እሱ ነው ባጭሩ ነግራችሁና እናንተው ገብታችሁ የምታዩበትን ነገር እንነጋገራለን ማለት ነው። ለ9ኛ ዙር ተሳፋሪዎች የወጣ ማስታወቂያ ባለፈው ሳምንት 277 ዜጎቻችን ስም ዝርዝራቸው ወጥቶ ወደ አገራቸው ለመመለስ ዝግጁ መሆናቸውን ሪፖርት እንዲያደርጉ ተጠይቆ ወደ ኮንስላ ጽፈት ቤት መጥተው ሪፖርት ማድረጋቸው ይታወሳል። ሚስዮናችን ባደረገው ያላሰለሰ ጥረት ተጨማሪ 1484 ዜጎች ፍቃድ አግኝተዋል። 1484 ባለፈው 277 ነበር ያሉት ማለት ነው። አሁን 1484 ዜጎች ፍቃድ አግኝተዋል ይላል። ስለዚህ ወደ አገራችሁ ለመመለስ በ9ኛ ዙር ተመዝግባችሁ በመጠባበቅ ላይ ያላችሁ ስማችሁ ከዚህ በታች የተዘረዘረው ዜጎቻችን ወደ አገር ቤት ለመሄድ ዝግጁ መሆናችሁን ከዚህ በታች በተጠቀሱት ቀናት ሪፖርት እንድታደርጉ ያሳሰብን ስም ዝርዝራችሁ የሚወጣላችሁ እድላችሁን እንድትጠቀሙበት በአጽንኦት ለመግለጽ እንወዳለን። አንዳንድ ግለሰቦች ስማችን ለምን አልወጣም በማለት ኮንስላ ጽፈት ቤት ድረስ በመምጣት ስለሚጠይቁ ይህ ሁኔታ ደግሞ ስራዎችን ለማከናወን እክል እየፈጠረብን በመሆኑ ተመዝግባችሁ ስማችሁ ያልወጣ ዜጎቻችን በትዕግስት እንድትጠብቁ እንገልጻለን። ወደ ኮንስላ ጽፈት ቤቱ በመጥመጡበት ወቅት እርስ በርሳችሁም ሆነ አገልግሎት ከሚሰጡ ሰራተኞች የሁለት ሜትር ርቀት እንድትጠብቁና የአፍና አፍንጫ መሸፈኛና ሳኒታይዘር እንድትጠቀሙ በድጋሚ ያስታወስን ከዚህ በታች በተገለጸው ፕሮግራም መሰረት ሪፖርት እንድታደርጉ እናሳውቃለን። አንደኛ ከተራ ቁጥር 1 እስከ 500 ስማችሁ የተጠቀሰ ሰኞ ኦክቶበር 5 ቀን 2020 ደግመዋለሁ። ከተራ ቁጥር 1 እስከ 500 ስማችሁ የተጠቀሰ ሰኞ ኦክቶበር 5 ቀን 2020 ሁለተኛ ከተራ ቁጥር 501 እስከ 1000 ስማችሁ የተጠቀሰ ማክሰኞ ኦክቶበር 6 ቀን 2020 በድጋሚ ከተራ ቁጥር 501 እስከ 1000 ስማችሁ የተጠቀሰ ማክሰኞ ኦክቶበር 6 2020 ሶስተኛ ከተራ ቁጥር 1001 እስከ 1484 ስማችሁ የተጠቀሰ ረቡዕ ኦክቶበር 7 ቀን 2020 ከ1001 እስከ 1484 ረቡዕ ኦክቶበር 7 2020 በቆንስላ ጽፈት ቤቱ በመቅረብ ሪፖርት እንድታደርጉ ያሳሰብን ስማችሁ ያልወጣ በቅርቡ የሚወጣ መሆኑን አውቃችሁ ዝግጅት በማድረግ በትዕግስት እንድትጠብቁ ለመግለጽ እንወዳለን። ሰዓቱ 8:30 AM ከጠዋቱ 8:30 AM ጀምራችሁ ቆንስላ ጽፈት ቤቱ ቅረቡ ነው የሚለው። እዚህ ጋር እንደያያችሁት እንግዲህ እስካሁን ትንሽ ነበር የሚያወጡት ቁጥር ባለፈውም 277 ነበር ያወጡት አሁን ደግሞ 1484 ነው በጣም ብዙ ነው። ስለዚህ የምታደርጉት ቁጥራችሁን ነው የምትፈልጉት ማለት ነው። አንድ ቁጥር ላይ ብሎ ስም የተጻፈ አለ ሁለት ቁጥር ብሎ የተጻፈ አለ ስማችሁን ትፈልጋላችሁ። አቀራረቡን ስመለከተው ለምሳሌ በፊደል ተራ ቁጥር አይደለም ወይም በአልፋቤት ቅደም ተከተል ኤዎች መጀመሪያ ቢ ቀጥሎ ሲ ያለ መሄድ ሳይሆን እናልባት በተመዘገባችሁበት ወይም ደግሞ እነሱ ዛ ለእናንተ ፕሮሰስ አድርገው በጨረሱበት ጊዜ ሊሆን ይችላል እሱን እርግጠኛ አይደለም። ግን ዋናው ነገር ለመፈለግ አስቸጋሪ ነው። ይሄ ሊስት በጣም ረጅም ነው። 1400 ማለት በጣም እንትን ነው ረጅም ነው። ስለዚህ ምንድነው ልታደርጉ የምትችሉት የመፈለጊያ መንገዶች አሉ። የተለያየ የመፈለጊያ መንገዶች አሉ። በመጀመሪያ ደረጃ ማወቅ ያለብን አንድ ነገር ይሄ መግለጫ የወጣው ይሄ ማሳሰቢያ የወጣው ከቤሩት ኮንስላ ጽፈት ቤቱ ነው። ስለዚህ የፌስቡክ የራሳቸውን የፌስቡክ ገጽ ሄዳችሁ ብትመለከቱ ይሄንን ሙሉ መረጃ ታገኛላችሁ ማለት ነው። እኔ እዛ ላይ ያገኘሁት እና የነገርኳችሁ ይሄንን ላተኩርበት ወዳለሁ። ዋናው እውነተኛ ትክክለኛ መረጃ ማረጋገጥ የምችሉት እነሱ ጋር ተጻፈውን በመመልከት ጥያቄ ካላችሁ ቆንስላ ጽፈት ቤቱን በመጠየቅ ነው። ግን
እኔ ደግሞ እንዴት ልትፈልጉ እንደምትችሉ ተጨማሪ ሐሳብ ለመስጠት ያክል ለምሳሌ የምትሄዱት የትነ ፌስቡክ ፔጃቸው ላይ ትሄዳላችሁ። የፌስቡክ ገጻቸው ላይ ስትሄዱ ከተራ ቁጥር እንደዚህ እስከ እንደዚህ ይላል እና ከቻላችሁ ትንሽ የኮምፒውተር ትንሽ ችሎታ ካላችሁ የመሳሰለው ልታደርጉ የምትችሉት ምንድነው? ከፈለጋችሁ ሁሉንም ኮፒ ማድረግ ትችላላችሁ። ሁሉንም ዝርዝር 1000 ስንትን ያሉት ለመልከታው ድጋሚ ቁጥሩን 1484ቱንም ስም ዝርዝር ኮፒ አድርጋችሁ ወርድ ላይ ፔስት በማድረግ ከዛ በኋላ ሰርች ማድረግ ትችላላችሁ። የፈለጋችሁትን ስም ኮንትሮል እና ኤፍን ስትይዙ ሰርች የምትል ቦክስ ትመጣለች። እዛ ውስጥ ሰርች ማድረግ ትችላላችሁ። ኮምፒውተር ላይ ከሆነ የምትጠቀሙት ግን አብዛኞቻችሁ እንደምገምተው እስከዛሬ ባለው ልምድም እንደምናቀው በስልካችሁ ነው የምትጠቀሙት። ስለዚህ በስልካችሁ ከሆነ የምትጠቀሙት እንግዲህ በትግስት ሁሉንም መፈለግ ሊኖርባችሁ ነው ማለት ነው። ያንን ስታደርጉ ግግሞሽ እንዳይሆንባችሁ ምን ማድረግ ትችላላችሁ? ለምሳሌ ከአንድ እስከ 50 እንበል ወይም ሌላ ቁጥር የሚመቻችሁን ከወሰዳችሁ ከአንድ እስከ 50 ያሉት ውስጥ ቁጥራችሁን ካጣራችሁ በኋላ ከሌለ ከአንድ እስከ 50 ብላችሁ ማስታወሻ ልትይዙ ትችላላችሁ ወረቀት ላይ ይሄንን ቼክ አድርግ ያለው የሚለው ማለት ነው። ከዛ ደግሞ ከ51 ጀምራችሁ እስከ 100 ድረስ ቀስ ያላችሁ ስማችሁን በትክክል የእናንተ መሆኑ ተመሳሳይ ስም ያላችሁ ብዙ ሰዎች አሉ። እዚህ ጋር ልብ ማለት ያለባችሁ ከመጀመሪያ ስማችሁ እስከ አያታችሁ የራሳችሁ መሆኑን ቼክ ማድረግ። ከዛ ከ51 ጀምራችሁ ደግሞ ለምሳሌ እስከ 100 ድረስ ብትሄዱ እና ባታገኙት አሁንም ከ51 እስከ 100 ስለዚህ ከአንድ ጀምሮ እስከ 100 ያለው ውስጥ ፈልግ ያለው አላገኘውም ለማለት ነው። ከዛ ደግሞ ከ101 ጀምራችሁ እስከ 150 ያላችሁ እንደዚህ የቆራረጣችሁት ከሄዳችሁ የቱ ጋር ነበር የፈለኩት የቱ ጋር ነበር ያየሁት እስከ ስንት ነበር ያየሁት የሚለው እንዳይደበላለቅባችሁ እንደዚህ የቆራረጣችሁ ያያችሁትን ማስታወሻ ያያዛችሁ እሱን ሰዓት ደግሞ አንድ የሰታዩ ግን በጥንቃቄ ያያያችሁ አስፈላጊ ከሆነ ብቻ ምትደግሙት አይነት አስተያየት ያያያችሁ ራሳችሁ መፈለግ ትችላላችሁ ማለት ነው። ሌላ ጊዜ ነው ማድረግ የነበረው በተቻለኛ አቅም የስም ዝርዝራችሁን በሚታይ መልኩ እየቆራረጥኩኝ ስክሪን ላይ እንድታዩት ለማድረግ ነበር መሞከረው። 1484 ሲሆን ግን በዛ አይነት ለማዘጋጀት በጣም ከባድ ነው። በጣም ረጅም ጊዜ ስለሚወስድ 1484ቱንም ሰዎች ዝርዝር ለመለጠፍ በኔ በኩል እዚሁ ላይ ምን ማድረግ ትችላላችሁ የሚለውን ነው ለማገዝ እየሞከርኩ ያለሁት። ስለዚህ እንደምንም ብላችሁ እየቆራረጣችሁ ይሁት። ከዛ ሌላ በጣም ወሳኝ የሆነ ነገር ደግሞ ምንድነው? ቀናችሁን ተመልከቱ። ከአንድ እስከ 500 ኦክቶበር 5 ሰኞ ነው ከተባለ በተባለው ሰዓት 8 ሰዓት ተኩል AM ጠዋት ቁጥራችሁን አይታችሁ ማለት ነው። ስማችሁ ከ501 ጀምሮ እስከ 1000 ከሆነ ቀደም በተባለው ሰኞ ኦክቶበር 6፣ ከ1001 እስከ 1484 ከሆነ ረቡ ኦክቶበር 7 ጠዋት 8 ሰዓት ተኩል AM የሚለውን ይሄን ዋና ዋና ነገር ትይዛላችሁ። ቁጥሩ በስቶ ለመፈለግ አስቸጋሪ ቢሆንም ይሄን ያህል ሰው ግን ፕሮሰስ አስደርገው ዝርዝራችሁን ማውጣታቸውም በጠንካራ ጎን የሚታይላቸው ነው በቆንስላው በኩል። ግን ሌላ ማድረግ የሚችሉት የነበረው ምናልባት የቆንስላውም አካባቢ ሰዎች የሚያዳምጡኝ ከሆነ ለእነሱ አስተያየት መስጠት እንፈልገው ምንድን ነው? ለምሳሌ ልጆቹ ተመዝጋቢዎች በሚመዘገቡበት ጊዜ ከስንት እስከ ስንት እንደሚሆኑ ቢያስቀምጡ ወይም በአልፋቤት ቢያስቀምጡ በስም ተራ ቁጥር በተራ በስም ፊደል ዝርዝር ቢያደርጉት ኤ ቤት ያሉ መጀመሪያ ቢ ቤት ያሉ ቀጥሎ ምናምን ቢሆን ለመፈለግ ይመቻል ማለት ነውና በሞባይል ላይ ሲሆን አስቸጋሪ ስለሚሆን ቆንስላ ጽፈት ቤቱም ይሄን ቢያስብበት መልካም ነው ለማለት ነው። በተረፈ አዲስ ነገር ሲኖር እናሳውቃለን ባልነው መሰረት ነው ይሄንን ለማድረግ እየሞከርን ያለ ነው። የቆንስላ ጽፈት ቤቱን ፌስቡክ መከታተላችሁን ሁሌም የምመክረው ነገር ነው። ለምትጓዙ መልካም መንገድ ይሁንላችሁ፣ በሄዳችሁበትም ደግሞ መልካሙን ሁሉ ያጋጥማችሁ ያልኩኝ። አሁንም እናንተን ጉዳይ የተከታተልን መዘገባችንን እንደምንቀጥል ቃል እገባለሁ። የዛሬውን ዝግጅቴን በዚሁ ቋጫለሁ። ሰላም ሁኑልኝ። ቻው።